ምርምርና በኢኖቬሽን ደግሞ በተለይ የጤና ስርዓቱን የመደገፍ ስራዎችም የተለያዩ ዩኒቨርሲቲዎች ከምርምር ተቋማት ጋር እየሰሩ ያሉ ስራዎችም በዚህ አውደሪ ላይ ቀርበዋል። በዛ ላይ ለእንደኛ ለሀገር ላሉ ቀለል ባለ ቴክኖሎጂ ተደራሽ መሆን የሚችሉ የህክምና መሳሪያዎችም በዚህ በኢኖቬሽን እየተሰሩ ያሉ ቀርበዋል። ከዛም ባለፈ ከዚህ ከኢኖቬሽን ጋር እና ከጋር ተያይዞ አብሮ የቀረበው የመድኃኒት እና የግብአት አቅርቦት እና ምርት ነው። እንግዲህ ሌላው ትልቅ ትኩረት የምንሰጠው የመድኃኒትና የግብአት በሀገር ውስጥ ያለው ምርት እንዲሻሻል ነው። ከዛ አንጻር እንደ ሀገር ምርት እያመረቱ ያሉ የመድኃኒትና ህክምና ግብአቶችን ምርት እያመረቱ ያሉ ተቋማትም እዚሁ ቀርበው ምን እየሰሩ እንደሆነ ይህንን ለማሻሻል እያሳዩ ይገኛሉ። ጎን ለጎን ደግሞ የቁጥጥር ስርዓቱም የመድኃኒትና የግብአት ቁጥጥር ስርዓቱም የምግብ መድኃኒት እና የህክምና መሳሪያዎች ቁጥጥር ስርዓቱም በዚሁ አውደ ርዕይ ላይ በምን መልኩ እየተሰራ ነው የሚለውም አብሮ ቀርቧል። እኛ ጋር የምንሰጠው አገልግሎት በሰለጠኑ ሐኪሞች የቲቪ ምርመራ ነው የምናደርገው። ከተለያዩ የጤና ጣቢያዎች ኔጌቲቭ እና ፖዚቲቭ ሳምፕሎችን በመሰብሰብ ወይም ኮሌክት በማድረግ ወደዚህ ዘን በመምጣት ፖዚቲቭ ነው ወይስ ኔጌቲቭ ነው የሚለውን ነገር ለይቶ መስራት የኛ ስራ። ጥቅም አስገኝቷል። አንደኛ ነገር ከጤና ጣቢያ ኔጌቲቭ ነው ተብሎ የሚመጣው ሳምፕሎች በሙላ እዚህ በመምጣት አይጦቹ በማሽተት ስኒፍ በማድረግ ነው ያሸቱትና ያ ነገር እነሱ ኔጌቲቭ ያሉትን እኛ ደግሞ እኛ ጋር መጥቶ እነሱ በማሽተት ፖዚቲቭ ነው በማለት በጣም የብዙ ሰው ህይወት ታድገናል ማለት ነው። እዚህ ቴማቲክ ኤሪያ ውስጥ የምታገኙት የፋርማሲካል ካምፓኒዎች አሉ። ግሎባል ስታንዳርድ ሚት ያደርጋሉ። የኛ ሀገር የመድኃኒት ቁጥጥር ባለስልጣን ሰርቲፋይ ያደረጋቸውም ግን አሁን ያላቸው ስታተስ ዓለም አቀፍ ደረጃ ሊያሟላ የሚችል በጥራታቸው በአመራረት ስርዓታቸው የሆኑ የሴፋሎስፖሪን ማኒፋክቸሪንግ ካምፓኒ እንዲሁም ደግሞ አንጋፋ የሆኑ እንደ ኢፋርም ያሉ ማኒፋክቸረሮች እዚህ ላይ ተወክለዋል እና እነሱም አንድ ወር ሙሉ እያሳዩ ይቀጥላሉ። ቅሊንጦ ኢንዱስትሪ ፓርክ ሲቋቋም በዋናነት በጤናው ዘርፍ ለሚሰማሩ ባለሀብቶች የተዘጋጀ ኢንዱስትሪ ፓርክ ነው ማለት ነው። ሰው ኢንዱስትሪ ፓርኩ በ279 ሄክታር ላይ ያረፈ ነው። ሰው አንድ ኢንዱስትሪ ፓርክ የሚያስብለውን ሙሉ ኢንፍራስትራክቸር ያሟላ ነው። ሰው እነዚህ ኢንፍራስትራክቸሮች ስንል የመብራት አቅርቦት፣ የውሃ አቅርቦት፣ የቴሌኮም ዝርጋታ እና የውስጥ ለውስጥ መንገዶቹ ዲዛይን ተደርገው ተሰርተው ባለሀብቶቻችን ስፔሲፊካሊ ከበጤናው ዘርፍ የተሰማሩ ባለሀብቶቻችን ዌልካም የምንልበት ነው ማለት ነው። ሰው ይህ ኢንዱስትሪ ፓርክ 4 ዞኖች አሉት። ሰው ከአራቱ ዞን አንደኛው ሪሰርች ኤንድ ዲቨሎፕመንት ነው። ስፔሲፊካሊ ከበጤናው ዘርፍ በጥናትና ምርምር ለማድረግ የሚፈልጉ ባለሀብቶች ወይንም ተቋማት እዚህ ፓርክ ውስጥ ገብተው የሚሰሩበት ግራውንድ ነው ያለው ማለት ነው። ሰው ቲፒካሊ በሌሎችም ባለሀብቶች ገብተዋል በዚህ ዘርፍ ላይ የሚሰሩ አሉ። ስለዚህ በጤናው ዘርፍ በጠቅላላ የሚሰራ ነገር እዚህ ኢንዱስትሪ ፓርክ ውስጥ እየተሰራ ያለበት ነው። ወደፊትም ባለሀብቶቻችንን ዌልካም የምንልበት ነው ማለት ነው። ሜዲካል ሮቦት ናት። ለታካሚዎች ምግብ፣ መድኃኒት የሚያስፈልጉ ነገሮችን እናደርስባታለን በመጀመሪያ። ሁለተኛ ነገር ደግሞ ለታካሚዎችንና ዶክተሮችን ከርቀት ከየትኛውም ቦታ ላይ ሆነን ማገናኘት ትችላለች ማለት ነው። ሶ ምንም አይነት ገደብ የላትም ይህንን ስንጠቀም፣ ምክንያቱም ኢንተርኔት የምትጠቀመው ከየትኛውም ዓለም ክፍል ላይ ዶክተሩ ሆኖ ታካሚውን ኢዚሊ በቀላሉ ማግኘት ይችላል ማለት ነው። ሞሮፍ ቺ ሮቦት የምታገለግለው አይሶሌሽን ሩም ውስጥ ተለይቶ ለሚታከሙ ታካሚዎች በተለያየ ወረርሽኝ ምክንያት ተይዘው ተገለው ለተቀመጡ ታካሚዎች ሞር የምታገለግል ሆና እንዲሁም ለሌሎቹ ትኩረት ለሚፈልጉ ታካሚዎች ማገልገል የምትችል ሮቦት ናት። ወላጆች ልጆቻችሁን ክረምት ረፍት በመሆኑ እንዲሁም በተለያየ ዘርፍ የተሰማራችሁ ነጋዴዎችም ወይም ደግሞ ኢንቨስተሮች መጣችሁ ብታዩ የቢዝነስ አይዲያም ወይም የኢንቨስትመንት አይዲያ የምታገኙበት ቦታ ስለሆነ፣ ፖሊሲ ሜከሮችም ወይም ደግሞ ዲሲሽን ሜከሮችም በተለያየ ዘርፍ ላይ ያላችሁ የመንግስት መስሪያ ቤቶችን ብታዩ ለግንዛቤያችሁ ወይም ደግሞ ለውሳኔያችሁ አጋዥ የሆነ ግብአት የምታገኙበት ስለሆነ መጣችሁ እንድትጎበኙን በትህትና እንጋብዛለን።